ሰቶች መዘገባችን ይታወሳል። በወቅቱም ታራሚዎች በመርመራ ወቅትና ከመርመራ በኋላ የተለያዩ የሰባይ መብት ሰቶች እንደደረሰባቸውም ተናግሯል። እነዚህ መካከል ማሰቃየት፣ ግርፋት፣ ረጅም ጊዜ ማግለያ ቤት ማቆየትና የመጎብኘት መብትን መከልከል የሚጠቀሱ ናቸው። ይህን ተከትሎም መንግስት በፌደራል ማረሚያ ቤት አስተዳደር ስር የሚገኙ የሸዋሮቢት፣ ቃሊቲ፣ ድሬዳዋና ቅሊንጦ ማረሚያ ቤቶች ኃላፊዎች ከቦታቸው ተነስተው በሌላ እንዲተኩ የማድረግ እርምጃ ወስደዋል። ሪፖርተራችን ቶማስ ሃይሉ ደግሞ ይህን ችግር በዘላቂነት ለመፍታት ሊሰሩ በሚገቡ ጉዳዮች ዙሪያ ምሁራንና የሚመለከታቸውን አካላት አነጋግሯል። በዚህም የፖለቲካ አመራሩ የሰባይ መብቶች እንዲከበሩ ያለው ቁርጠኝነት አናሳውን መቆየቱ ለሰባይ መብቶች መጣስ ምክንያት መሆኑን ምሁራን ተናግሯል። በቀጣይም ይህን ችግር በዘላቂነት ለመፍታት ህጎችን ተግባራዊ የሚያደርጉ ተቋማትን ማጠናከርና የሰባይ መብት ጥሰት በሚፈጽሙ አካላት ላይ ህጋዊ እርምጃ መውሰድ ላይ ትኩረት ማድረግ እንደሚገባም ገልጿል። ዝርዝሩን ቶማስ ሃይሉ እንደሚከተሉ አዘጋጅቶታል። ዶክተር እንደማግኝ ታደሰ በአዲስ አበባ ዩኒቨርሲቲ የሰባዊ መብት መምህር ናቸው። በኢትዮጵያ ያለውን የሰባዊ መብቶች አያያዝ ዙሪያም ጥናት አድርገዋል። ከዚህ ቀደም በኢትዮጵያ ላይ ማረሚያ ቤቶች ያለውን የሰባዊ መብት አያያዝ ዙሪያ የሰራናቸውን ዘገባዎች እንድትከታተሉ የሚገልጹት ዶክተር እንደማግኝ ችግሩ ምንጭ በህገ መንግስቱ ያሉትን ይሁን ዓለም አቀፍ ስምምነቶችን ማክበር አለመቻሉና ህጎችን ለማክበር ያለው ዝቅተኛ የፖለቲካ ቁርጠኝነት ነው ይላሉ። ዓለም አቀፍ ህግ አልተከበረም ሰባዊ መብቶችን አስመልክቶ ኢትዮጵያ ውስጥ አጠቃላይ ለሰባዊ መብት ካለን ኮሚትመንት ካለን የማስከበር ትጋት ካለን ፍላጎት በመንግስት ደረጃ ሊሆን ይችላል በመንግስት ተቋማት ከዛ አንጻር ማየት አለብን። በርካታ የሆኑ ምክንያቶች ሊነሱ ይችላሉ። ግን መሰረታዊ ችግሩ እኔ ሳስበው ዓለም አቀፍ ህግ ዓለም አክብራችን ናሽናሊ ያሉት ህጎች ሰባዊ መብቶችን አስመልክቶ ያሉት ህጎች ዓለም አክብራችን ነው። ኢትዮጵያ በአገሩም ደረጃ ይሁን በተባበሩ መንግስታት ድርጅት ማዕቀፍ ካሉ ወደ 9 የሚሆኑ ወሳኝ የሰባዊ መብት ስምምነቶች መካከል 7ቱን ተቀብላለች። በህገ መንግስቱ አንቀጽ 1 ከህግ ታራሚዎች ጋር በተያያዘ ታራሚዎች ሰባዊ ክብራቸው በሚጠብቅ ሁኔታ መያዝ እንዳለባቸው በዝርዝር ያስቀምጣል። በአዲስ አበባ ዩኒቨርሲቲ የህግ ክፍል መምህር የሆኑት ዶክተር ሳይ መንግስቴ እንደሚሉት ሀገሪቱ በታሪክ ዓለም አቀፍ ስምምነቶችን የመቀበል ችግር የለባትም። አሁን ግን ሀገርን የሚመራው ፓርቲ ለዲሞክራሲ ማደግ ተገቢውን ትኩረት ሳይሰጥ መቆየቱና ጠንካራ እርምጃ አለመውሰዱ የችግሮቹ ምክንያት ናቸው ብለዋል። ከ1987 ህዳር ወር ጀምሮ ደግሞ ጸድቆ በኋላ ከነሐሴ 15 ጀምሮ ስራ ላይ የዋለው ህገ መንግስትና ለሰባዊ መብቶች ትልቅ ቦታ ሰጥቷል። ነገር ግን መንግስቱን የሚመሩት ወይም ተግባራዊ ህጉን ተግባራዊ የሚያደርጉት አካላት ገና ይሄኛውን ሐሳቤ ወደ ውስጣቸው ወስደው ስራ ላይ የዋሉት አይደለም። ይሄ እንግዲህ ማረሚያ ቤቶች አካባቢ ብቻ አይደለም፣ ፖሊስ ጣቢያም አካባቢ ድብደባ እንዳለ ይነገራል። በኢትዮጵያ የሰባዊ መብት ጉባኤ ዳይሬክተር የሆኑት አቶ ቢኒያም አባተ በበኩላቸው ተቋማቸው በተለያዩ ጊዜያት በማረሚያ ቤቶች ያሉ የሰባዊ መብት ጥሰቶችን ጉባኤው ሪፖርት ሲያደርግ ቢቆይም ተገቢው የእርምት እርምጃ ግን ሳይወሰድ ቆይቷል ብለዋል። በእስር ላይ የነበሩ ዜጎች የፈጸምባቸው የነበሩትን የሰባዊ መብት ጥሰቶች፣ ቶርች፣ ማሰቃየት፣ ድብደባዎች፣ እነዚህን ሁሉ በማስረጃ በማስደገፍ የተወሰኑትን ባገኛቸው ደረጃ መጠን በሙሉ ይፋ አድርጓል። የፌደራል ጠቅላይ አቃቢ ህግ ቀደም ሲል የተገለጹት ችግሮች ምንራቸውን በማመን ሰብአዊ መብት ጥሰት የፈጸሙ አካላት ላይ እርምጃ ወስጃለሁ ይላል። ነገር ግን ከችግሩ ስፋት አንጻር በቂና አስተማሪ እርምጃ እንዳልተወሰደም ይስማማል። በመሆኑም ክፍተቶቹን ማረም ሳይቻል መቆየቱን ገልጿል። የመብት ጥሰት ሲፈጽሙ ሁሉም ማለት አይደለም፣ አንዳንዶች የሚፈጽሙት የመብት ጥሰት ስህተት መሆኑን ይረዳሉ። ነገር ግን ተጠያቂነት ይመጣል የሚል እምነት ደግሞ የላቸው ይህንን በማድረጋቸው ማለት ነው። ተጠያቂነት እንዳለ የማሳየት ኃላፊነት ግን የመንግስት ነው። ይህን ሳናደርግ ቆይተናል። ፖለቲካዊ ቁርጠኝነት አንሶን ነበር የቆየ ነው የሚለው መነሻ ከዚህ ጋር የሚያያዝ ነው የሚሆነው ማለት ነው። በቅርቡ በማረሚያ ቤቶች ካለው የሰብአዊ መብት አያያዝ ጥሰት ጋር በተያያዘ መንግስት እርምጃ እየወሰደ ይገኛል። በዚህም በፌደራል ማረሚያ ቤት አስተዳደር ስር የሚገኙ የማረሚያ ቤት ኃላፊዎች እንዲነሱ ተደርጓል። ነገር ግን ምሁራኑ እንደሚሉት እየተወሰደ ያለው እርምጃ ችግሩን ለመፍታት አንድ መንገድ ቢሆንም በቀጣይ ግን ችግሩን ሙሉ ለሙሉ ለመፍታት ተቋማዊ ስራዎችን በማጠናከር ግልጽነትና ተጠያቂነት ያለው አሰራር መከተል ይገባል ይላሉ። የማረሚያ ቤቶች፣ የመንግስት ተቋማት፣ ሌሎችም ያለውን ህግ ማስፈጸም መቻል አለባቸው። ህገ መንግስቱ ላይ ሁሉም ሰው እንዲያምን እና በዛ እንዲመራ የማድረግ ስሜት ፍላጎት መኖር አለበት። ሁለተኛው ነጻ ፍርድ ቤቶች እንዲኖሩ ያስፈልጋል። በህገ መንግስቱ ነጻ ፍርድ ቤት ተቋቁሟል ይላል፣ በተግባር ግን ነጻ አይደለም። በአንዱ የበሌላውን ኩተት ነው ያርፍበታል። ስለዚህ ፍርድ ቤቶች ላይ ሙሉ እምነት መጣል
እናም ፍርድ ቤቶችም ነፃነን ብለው እንዲያስቡ የማድረጉ ስራ አንዱ እና ተፈላጊ ጉዳይ ነው ያስባለሁ። ሶስተኛው ጋውጨው ጠንካራ መሆን አለበት። ለሚያወጣው ህግ እና ለሚያስከብረው ህግ ታማኝ መሆን መቻል አለበት። መከታ የሰባይ መብት ህጎችን ከማክበር ባለፈ የሚመለከታቸው ተቋማት ተጠናክረው የሰጣቸውን ኃላፊነት በተገቢ መልኩ እንዲወጡ ማስቻል ችግሩን በዘላቂነት ለመፍታት የሚያስችል ይሆናል። በአዲስ አበባ የኮየፈጨ ጋራ መኖሪያ ቤት ሳይት ነዋሪዎች ግንባታ ባልተጠናቀቀ የጋራ መኖሪያ ቤት ምሮራችን ለተለያዩ ችግሮች እየተዳረግን ነው አሉ። ችግሮቹን ለሚመለከተው አካል ሁሉ በየጊዜው በእናሳውቅም የሚሰማና ጣን ይላሉ። አስማረ ብርሃኑ ተጨማሪ አለው። ይህ በአዲስ አበባ ከ9000 በላይ ኗሪዎችን ያዘው የኮየፈጨ ጋራ መኖሪያ ቤት ሳይት ኗሪዎችን ከተረከበ 2 አመታትን አስቆጥሯል። ይሁን እንጂ እስካሁን የውሃ የመብራትና የመንገድ ችግሮች ያልተሟሉ በመሆናቸው ኗሪዎቹ ለከፋ ማህበራዊ ጉዳት መዳረጋቸውን ይናገራሉ። ለ24 ብሎክ አንድ ቆጣሪ ነው የሰጠን። እዛ አንዴ ሲጠፋ አንዴም ሲበራ የመብራት ላጠቃቀም አስቸጋሪ ነው። ከዚህ ከሁለት ወርና ከአንድ ወር በፊት በውሃ አጥቶት ህዝቡ ልክ ኢትዮጵያ ውስጥ ያለ አይመስልም። በቃ እጅግ አሳዛኝና ዘግናኝ የነበረ ነገር ነው የሚታየው ነገር። በየቦታው ጀሪካን ተደርድሮ መደባደብ ነው። አቅም ያለው ይቀዳል፣ አቅም የሌለው ትቶ ይሄዳል። እነዚህ ለሰው ልጅ በመሰረታዊነት የሚያስፈልጉ ጉዳዮች ሳይሟሉ ኗሪዎቹ 2 አመታትን ሲዘልቁ ለምን ችላ ተባለም? ውሃ ያው አሁን በእያንዳንዱ ኗሪ ቀደም ስለተዘረጋ ስለሆነ ማንት መስመሩ አንዳንድ የሚፈሱ ቦታዎች ጥገና ያደረጉ ለኗሪዎች ቆጣሪ ሰጥቷል፣ ቆጣሪ ተገጥሟል፣ ውሃም ይያገኙ ውሃ ተለቋል። መብራትን በሚመለከት ኗሪዎችን በሚያቀርቡት ቅሬታ ማነሻ እስከ ሐምሌ 30 ነበርሉት። ሐምሌ 30 ማልተሳካም አሁን የመጨረሻው እንግዲህ በኢንፎርሜሽን ደረጃ መብራት ያሎች የሚሰጡኝ መስከረም መጨረሻ ላይ ያው ለኗሪዎች እንላካለንም ኢንፎርሜሽን ሰጥቶኛል። በዚህ በኮየፈጨ የኮንዶሚኒየም ሳይት ካሉት በርካታ ችግሮች መካከል ይህ ለፓርኪንግ በተዘጋጀው ቦታ ላይ የተጠራቀመው ጥልቅ ውሃ ዋነኛው ችግር ነው። በዚህ ውሃ ህፃናት እየገቡ ለህፃናት ትልቅ ስጋት በመሆኑ ወላጆችን በእጅጉ ችግር ውስጥ ከቷቸዋል። ገና 2 አመት ከ8 ወር ነው እኔ ስራ ሄጄ ስመጣ ልጄ ውሃ ውስጥ ገብቶ ይጠበቀኝ ማለት ነው። እኔ ባለመኖሬ ወጥቶ ጎረቤት ነው ያዳነው ልጁ ማለት ነው። ሰውነቱን ማየት ይቻላል አሁን እከክ በከክ ሆኖ ማለት ነው። ይሄ ውሃ አሁን ለምንድን ነው የተቆፈረው? ምንድን ነው ምክንያቱ? የተቆፈረበት ምክንያት ለሁላችንም ግራ የሚያጋባ ነው። አሁን ይሄ ልጅ እዛ ውስጥ 2 ጊዜ ወርቆብኛል። በፓርኪንግ ስፍራው ላይ እንዲህ በስፋት የሚጠራቀመውን ውሃ አንድም በግንባታ ማስተካከል አሊያ ማፋሰስ ለምን አልተቻለም? ልክ አፈር ወጥቶ ዝናብ ሲዘንብ ውሃ መቋጠሩ ግዴታ ነው። ከቋጠረ በኋላ ግን ያለው አብ መንገድ ለቆለት ይዞ ወደ ኗሪ እንዳይገባ መንገድ ማግኘት አለበት። ውሃ ዝም ብለ ብትለቆ የኗሪ ቤት ውስጥ ይገባል። ከአንዱ ብሎክ ወደ አንዱ ብሎክ ይነካል። አማራጭ መንገድ ተፈልጎ ውሃ የሚሄድበት ነው። እሱ ነው በጋራ ከኮሚቴ ጋር እየሰራን አለነው። የሴፍቲ ታንኮች መፈንዳትና መጸዳጃ ቤቶች ሞልተው መፍሰስም በጋራ መኖሪያ ቤቱ ያሉ ሌሎች ችግሮች ናቸው። ሽንት ቤቱ ሞልቶ ከፈሶ ወለሉ ላይ ነው ያለው ሽታው ማለት ነው። በቃ መኖር አይችልም። ዝናብ ደግሞ ሲዘንብ በዛ ላይ በጣም ነው የሚሸተው። ሄደንም ራሱ ስንነግራቸው ክፈሉና ጸዱን ያሉ። እንደምታዩ እናንተ እዚህ ጋር ቆመን እንኳን ለማውራት እንኳን እጅግ የሚሰቀጥ ነው። ላፍንጫችን እንኳን እጅግ አስቸጋሪ ጉዳት ውስጥ ነው የምንገኘው። ምክንያቱም እዚህ ስራ ባለቤት አጠገባችን ለሚገኘው ቤቶች ልማት ኤጀንሲ እስከ ክፍለ ከተማ ሌሎችም አካሎች ጋር ሄደናል። ግን በቃ አጥጋቢ ምላሽም እየሰጡን አይደለም። የዚህ ጉዳት ለኛ ብቻ አይደለም። ከፍል ለፊታችን የተከመረውን ብረትም ጭምር ዳሜጅ ያረጋው ሲቀጥል ደግሞ ወደታች እየወረደ ደግሞ የሰው መኖሪያ ቤቶችም እየገባ ነው ያለው እና እጅግ ከፍተኛ ችግር ውስጥ ነው የምንገኘው። ይህ ሴፍቲ ታንክ ከፈነዳ ድፍን 5 ወራት ተቆጥሯል። 5ቱን ወራትም የኮየፈጨ ነዋሪዎች በተደጋጋሚ ለሚመለከተው አካል ቢያመለክቱም ሀይ የሚላቸው ግን አላገኙም። እኛ አሁን ለቅጽበት እዚህ ቦታ ለምቁም መጥፎ ጥረን ፈታኝ ሆኖብናል። የኮንዶሚኒየሙ ነዋሪዎች ግን 5 ወራትን ታግሰው ከዚህ መጥፎ ሽታ ጋር ይኖራሉ። የሰራው ኮንትራክተር ይህን ጥገና እንዲያደርግ የሚል ለማይከል ደብዳቤ ጽፈናል እና ማይከልም ይሄ ሪአክት አድርጎበት የሰራውን ኮንትራክተር ወደ ታች ወርዶ እንዲሰራ ትእዛዝ ይሰጣ ይመስለኛል። እንግዲህ ያው ችግሩ ያነሱ ነዋሪ ይጠቅሉ
በግንባታ ወቅት ተቆፍሮ በየህንጻዎቹ መሃል የተከመረ አፈር ዛሬም ድረሳለም። የአፈር ለኗሪዎቹ እንቅስቃሴ አስቸጋሪ ከመሆኑ ባለፈ በህንጻዎቹ ላይም ጉዳት እያደረሰ ነው። የጋራ መኖሪያ ቤቶቹን ኗሪዎች ከተረከቡ 2 አመታት የተቆጠሩ ሆኖ ሳለ በየህንጻዎቹ ስር ያሉ የአፈር ክምሮች እስካሁን ለምን አልተነሱም? እኔ ባጭር ጊዜ ውስጥ የምነሳ ነው። የተፈጠረውም ሳይት ወርኩን ሲሰሩ የነበረው ካያችሁ ህንጻዎቹ የተጠጋጉ ናቸው። መኪናም አስገቡ። እኛ እንደውም አንዱ ኗሪ ጋር አሁን እንዳነሳው የገባውን ነገር በጉልበት በሰው ኃይል አትሊስት ቤት ውስጥ እንዳይገባ ግዛዊ እንትን ወስደናል። ነገር ግን ለጠቅላላው ከሳይት ፕላን ጋር ነው። ይሄ ለምን ዘገየም ብሎ ከክረምት ጋር በመጀመሩ የተፈጠረ ችግር ነው እንጂ ቀደም የነበሩ ችግሮች አይደሉም። ከክረምቱ ጋር ተያይዞ በዚህ 2 ወር ውስጥ የተከሰቱ ችግሮች ናቸው። ባለፉት ቀናት በሬዳና በኢትዮጵያ